ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላም ፍቅር ይድረሳችሁ እያልን በሌላ እጅግ ልብ በሚሰብር ሁኔታ ተመልሰን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በቅድሚያ በግፍ ለሚገደሉት እህቶቻችን የተሰማንን ጥልቅ ሐዘን እንገልጻለን። እንግዲህ ሁላችን እንደምናውቀው በትናንትናው ዕለት የአርባ ምንጭ ዩኒቨርሲቲ ተማሪ የሆነች ተማሪ ጽጌረዳ ግርማይ ትናንት ማታ ግቢ ውስጥ አብሯት ከአንድ ከተማ ተመድቦ የመጣ አፍቃሪዋ ከሌሎቹ ግብረ አበሮች ጋር በመሆን በጩቤ ወደ 9 ቦታ ደጋግሞ በመውገት ሕይወቱ እንዲያልፍ ማድረጉ የአርባ ምንጭ ከተማ ፖሊስ በምርመራ ማረጋገጡን ለማወቅ ችለናል። ተማሪ ጽጌረዳ ግርማ የመሰናዶ ትምህርቷን በወልቃይት ጌታቸው አዘናው ሁለተኛ ደረጃ ትምህርት ቤት ተከታትላለች። ከመስከረም 2012 ዓ.ም ጀምሮ በአርባ ምንጭ ዩኒቨርሲቲ በመመደብ በሆቴል ቱሪዝም ማኔጅመንት የሁለተኛ ዓመት ተማሪ ነበረች። ተማሪ ጽጌረዳ ግርማይ ጥር 23 አምስተኛ ወር 2014 ዓ.ም በ20 ዓመቷ ከዚህ ዓለም በሞት ተለይታለች። ይቺ በምስል ላይ የምታዩት ወጣት እድሜዋ በ20ዎቹ አናት ላይ ነበረች። ቤተሰቦቿን በወልቃይት ምድር ላይ በባሩድ እየተፈተኑ ይገኛሉ። ወራቶችን በመቁጠር ያደክማል። ካሁን አሁን ተምሬ ወጣው ቤተሰቦችን ደረስኩ ረዳው ብላ ልትመረቅ አንድ ዓመት ነበር የቀራት። የሆቴል ቱሪዝም ተማሪም ነበረች። እናትና አባቷም ካሉበት የጦርነት ቀጠና ርቃ ልጃቸው አርባ ምንጭ የሰላም አየር እየተነፈሰች በህይወት አለችልን ብለው አምላካችን በሚያመሰግኑበት ሁኔታ ነበረ አፈቀርኩሽ በሚል አንድ ጨካኝ ሰው ሊገላት የቻለው ማለት ነው። ሰው መሆን እግር እጅ ጭንቅላት ተሸክሞ መዞር እንዳልሆነ አውቃለሁ። አፈቀርኩሽ በሚል ምንም ማሰብ በማይችል ግፈኛ አርባ ምንጭ ዩኒቨርሲቲ ግቢ ውስጥ ላውራሽ ብሎ በጓደኞች ስልክ አስደውሎ ካስጠራት በኋላ ነበር የተለያዩ ቦታ በመውጋት ለእልፈት እየዳረጋት። እነዚህ መሰል ጥቃቶችም አንድ ሁለት ቀን ተወርተው በተናጠል ውሳኔ ፍርድ የሚያገኙበት ብቻ መሆን የለበትም። በቀላል እስራትም ቅጣትም መታለፍ ያለባቸው አይደሉም። ህጎቻችን ለእንዲህ አይነቱ ጥቃቶች የማያዳግም ከባድ ቅጣቶች ከፍርድ ውሳኔዎች ውስጥ የግድ ማስገባት ይኖርበታል ባይ ነኝ። በተለይም ሴቶች፣ በተለይ ወጣቶች እንደዚህ በግፍ የሚገደል ሰው ለ5-6 ዓመት ብቻ አስሮ መቅጣት በቂ አይደለም። ነገም ይህ በሌሎች ሴቶች ላይ ላለመደገሙ ምንም ማረጋገጫ ሊኖር አይችልም። እጅግ በጣም ልብ የሚነካ ነገር ነው። ደግሞ ብዙ የግቢ ተማሪዎችም በቢላ ተወግታ ህይወቷ ማለፉን ተናግረዋል። ዩኒቨርሲቲ ባወጣ የሀዘን መግለጫ ደግሞ በድንገት ነው የሞተችው የሚል ገዳይን የመደበቅ ማስተባበያ ሲያሳይ ሲናገሩ ማየት እጅግ በጣም ያደማል። እናም ይህ ድንገተኛ አይደለም። አስቦበት፣ አቅዶበት፣ ተዘጋጅቶበት ያገኛት ምስኪኗ ልጅም የተደገሰላትንም አላወቀችም። እጅግ በጣም የሚያም ነው። ለቤተሰቦቿም በጣም አዝናለው። ከጦርነት ተረፈች ያሏት ልጃቸው እንግዲህ ሰላም አለ በተባለ ከተማ ያውም በአርባ ምንጭ እንደዚህ አይነት አሰቃቂ ግፍ መደረጉ እጅግ በጣም የሚያም ነገር ነው። እናም ህግ ቢኖር ፍትህ እንጠይቃለን። ህግ የሚባል ነገር የለም። ያለፉት አመታት በአደባባይ ሰው ሲገደል፣ ወጣቶች በመሀል ከተማ ሲገደሉ፣ ሲደበደቡ አይተናል። ግን ምንም አይነት ፍትህ ባል ሲፈረድላቸው አልሰማንም፣ አላየንም። በጣም አሳፋሪ ጊዜ ላይ ነን። እሱ ፈጣሪ ሆነን እንጂ ምንም በመንግስታችን ዙሪያም እየተደረገ ያለው ነገር እጅግ በጣም የሚያሳፍር ነገር ነው። ለዛም ይመስለኛል ሰው ቀን በቀን ወንጀሉ እንዲበራከት ያደረገው ቆራጥ የሆነው እርምጃ ስለማይወሰድባቸው ነው። የወንጀል መሀንዲሶችም በሚፈቱበት ሀገር ወንጀለኛ እየተበረታታ ከመሄዱ ውጭ ምንም ነገር ጠብ አላለም። ገናም ብዙ ጉድ እናያለን። እግዚአብሔር በዚህ በቃ ይበለን። ህግና ስርዓት አልበኝነቱ በጣም ነግሷል። ሁሌ የሴት ልጅ ጥቃት በየሳምንቱ በየቀኑ ኦ እየተባለ በእንጥልጥል ይቀራል። ህጉም ህብረተሰቡም ደካማ ነው። ቤተሰብ ብቻ በሀዘን ተቆራምዶ እያለ ያልፋል። የሁላችንም ቤት ካላንኳኳ የሚገባን አይመስለኝም። የእውነት ህዝቡ በጣም አሳዛኝ ነው። በማያገባው በማይመለከተው ገብቶ ይፈተፍታል። እንዲህ አይነት ደግሞ ነብሶች ሜዳ ሲቀሩ ግን አቤት ማለት እንኳን ያቅተናል በእውነት ለመናገር።
ብቻ አያድርስ ነው። ህመሙ በምንም ሊታከም አይችልም። የገደለ ይገደል የሚል ህግ እኮ ሊደነገግና ሊተገበር ይገባል። ከዛ ማንም ደፍሮ የሰው ነፍስ አያጠፋም፣ ነፍሱን የጠላ ካልሆነ በስተቀር ማለት ነው። እናም እጅግ በጣም ልብ ይሰብራል። በጣም እናት አባት በምን አይነት የሀዘን እሳት ውስጥ እንደሚሆኑ መገመት አይከብድም። ብቻ በብዙ መልኩ ልባችን እየደማ ነው። በዚህ በጦርነቱና በረሃብ የተጎዱ ወገኖቻችን አሉ። በሌላ በኩል ስናየው ደግሞ በስደት የሚንገላቱት ወገኖቻችን አሉ፣ የእግር እሳት የሆኑ። አሁን ደግሞ እህቶቻችን በየቀኑ እየተገደሉ ይገኛሉ ማለት ነው። እንደዚህ አይነት አሰቃቂ ግፎች እየተደጋገሙ ነው። በዛሬውም እለት ደግሞ በአከራዮቿ የተገደለች እህታችን አለች። እስካሁን የሚገደሉት እህቶቻችን በአፍቃሪዎቻቸው እንደዚህ ነበረ ሲናገረን የነበረው። ደግሞ ዛሬ በአከራዮቿ ቤት ተገላ አከራዩዋ ገሎ በዛው በቤቱ ቀብሯት ሬሳው እየሸተተ እንደተገኘ ነው ዛሬ አንዷ እህታችን ደግሞ ሞተች ተብሎ የተለጠፈው ማለት ነው። በጣም የሚያሳዝን ነገር ነው። እናም እጅግ በጣም ልብ በሚሰብር መልኩ በግፍ በጭካኔ የተገደለችው የአርባ ምንጭ ዩኒቨርሲቲ ሁለተኛ ዓመት ተማሪ የ20 ዓመቷ ወጣት ጽጌረዳ ግርማይ በዳሸን ከተማ በቅዱስ ሚካኤል ቤተ ክርስቲያን በዛሬው ዕለት ቀብሯ ተፈጽሟል። እግዚአብሔር ለቤተሰቦቹ መጽናናትን እንመኛለን። ለእሷም እግዚአብሔር ነፍሷን በሰላም ትረፍልን እንላለን። እንግዲህ ሁላችን እንደምናውቀውም ባለፈው ከቀናት በፊትም በአዲስ አበባ ከተማ ሰብለን በሳኒታይዘር አቃጥሎ በስለት ወቅቶ ገሏታል። ጽጌረዳም ደግሞ በጩቤ ወቅቶ ነው የገደሏት። ልክ እንደነዚህ እህቶቻችንም ቀደም ሲልም እንደዚሁ በተመሳሳይ ግድያ ተፈጽሞባቸው ቤተሰብ ፍትህ አጥተው ቀርተዋል። አሁን ደግሞ በዚህ በተከታታይ በዚህ ሳምንት ውስጥ ደግሞ 3 እህቶቻችን ነው የተገደሉት። አንደኛውም እንደምታውቁት ሰብለነች፣ ትናንትናም የሞተችው ጽጌረዳ ናት። በዛሬው ዕለት ደግሞ መምህሪት የተባለች እህታችንም ለ3ኛ ጊዜ በሳምንት ውስጥ 3 እህቶቻችን ናቸው ህይወታቸው ያለፈው። ነገ ደግሞ ተረኛዋ ማን እንደምትሆን አናቅም። በዛሬው ዕለት እንግዲህ የሞተችው እህታችን ቤተሰቦቿ ጠፋች አፋልጉን በማለት ሶሻል ሚዲያ ላይ በትነው ነበር ፎቶዋንም አድራሻቸውንም ማለት ነው። ነገር ግን እዛው የተከራየችበት ቤት አከራዋ ገሏት፣ እዛው ቀብሯት ሙታ ተገኝታለች። መምህርት ዝናቡ ገብረ ጻድቅ ትባላለች። ይች በዛሬው ዕለት የሞተችው እህታችን ማለት ነው። ተወልዳ ያደገችው በሰሜን ሸዋ ዞን በመራ ቤቴ በአፈዘዝ በርቃቶ ቀበሌ ሲሆን በደብረ ብርሃን ዩኒቨርሲቲ በባዮሎጂን መምህርነት ሙያ ሐምሌ 1 ቀን 2004 ዓ.ም የተመረቀች ሲሆን በሞርትና ጁሩ ወረዳም ጅሁር ሁለተኛ ደረጃ ትምህርት ቤት እያገለገለች ነበረ። ወላጆቿም እንደነገርናችሁ ጠፋች ብለው አፋልጉን በትነው ነበር። ነገር ግን ትናንትና በተከራየችበት ቤት በአከራዮቿ ተገላ አስክሬኗ እጅግ ሸቶ እዛው ግቢ ውስጥ ተቀብራ ተገኝታለች። እጅግ በጣም የሚያምነው እውነት የኢትዮጵያ ሕግ ካልተቀየረ ወይም ካልተሻሻለ በጣም የብዙሃን ወገኖቻችን እህቶቻችን በዚህ መልኩ ማለቃቸው ነው እና ፍትህ እንላለን። እናም ለሞቱት እህቶቻችን ነፍሳቸውን ይማር። ያው ከዚህ ውጭ ምንም ማለት አንችልም። ፍትህ እንጠይቃለን፣ የሚሰማን አካል እስከምናገኝ። ፍርድ ከሰው ሳይሆን ከፈጣሪ ነው፣ ፍትህ እንላለን። ለነዚህ በግፍ ለተገደሉት እህቶቻችን ነፍሳቸውን በአጸደ ገነት ያኑርልን። ለመላው ለቤተሰቡም ዘመድ አዝማድ በሙሉ እግዚአብሔር መጽናናቱን እንዲሰጣቸው እንመኛለን። የተከበራችሁ አድማጭ ተመልካቾች አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛልን። በሌላ ደግሞ ጠቃሚ ርዕሰ ቪዲዮ እስክንመለስ ሰላም ቆዩን። መልካም ጊዜ።